ዋው ጥራው አየር ላይ ማቆየት አለብን። ምን አለ መሰላክ የሹ ቤክ እንደውን ይያበላ ይመስል የሚያወጡት አገደሉዋ አንዲ ባጭቁ ዙታ ተቃሙ ስትጠቃሙ ይቁት ትኩስ ነገር አልችልም። ቁስ ነገር ገና በላልሽ እንደዛ አይመስልም። ማሽ ሮ ያቀጣለኝ ነው ሲያው አይ እኮ አለመቻለ እናሳየና ከረጋ በይ ኢንዶሚና አዎ በሎሚ እስቲ ባይ ዘ ወይ ተናግሮናል ኢንዶሚን በሎሚ ምርጥ ነው የሚል ያስፈላል ለኛም ስጣና ባይ ዘ ወይ ለከረምት እንደዚህ ለብርዱ በጣም ተስማሚ መሆኑ ምጥንቶቻችን ነው የምናውቀው። ማረም በሎሚ ደስ ይላል ጨስ አይደል ሲጀመርም እኮ የሎሚ ፍሌቨርም እኮ አለው አይደል መጀመሪያ ማለት ያመራል ያለው ፍሬሽ ሎሚ ሎሚ ፍሌቨር አለው አይ አይደል ሲያልቀበት ሎ አይ ምላሳችሁ እንታዩት እና ምን ይያልናችሁ ነበር መሰላችሁ ረሳ ነው ለካጄ ይየበላ እንግዲህ አቡን ብዙ ይሮን ነገር አለ ምን ረስተው ይያጣጣ ነው ይመስላል ከፍሬ ሞትቻለሁ ታውቃለህ ረፍሬሽ ፕሮሞሽን ነው እንዴ አይ ደጥቆኛል ነው አይ ስማ ኔክስት ታይም ግን ትንሽ በልተን እንጀምር ነው አይደለም እኔ እኮ እየበላ ነው ትንሽ እናወራለን በቃ ሌላ አዲስ እየተበላ ይወራል ነው ቢጠቂ እነሱ ነው ሰርተው ያመጡልን ባይዘው መረቁን ከሚወዱት ነኝ መረቁን ከሚወዱት ነው እኔ እስቲ አንቺማ ምንም መሳኑ ካምባ ላይ ባይዘው ቪዲዮ ምን ጀምሮ እንደዚህ ያ ምን ዝም ብሎ መገልፈጥ ነው እንዴ እኛም ኬት እናበጣው ኤነርጂው ካልተበላ አለቀን እኮ እያያችሁ አሁን ዛሬ ሳቅታ ያላችሁ ፍንደቃ ትክክለኛው ትክክለኛው እስከ ዛሬ መቼ ሳቅን እስቲ አከፈት ጋራ ሰላም በላችሁ ወይ ሰላም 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 ውድ የአውራ ፋሚሊዎች እንዴት ናችሁ how is you አለን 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 እንኳን ደስ አላችሁ እንኳን ደስ አላችሁ አንተን ሳላ ለዩ እሱ ሆነ ሁሉ ነገር እሱ ለልደት ቻጉል ገና እንኳን ደስ ከልኩ ስትመረቅ እኮ ደስ ሊል እኮ አይገባም። አረ በእናትህ አንዳንድ ለአንዳንድ ሰው መገላገል እኮ ነው ትምህርቱ ነው ትምህርት እኮ የተማሪ ያለ እኮ በጣም ሰደይ ነው ላንተ ነው ጭስ ወይ ሜዲካል ተማሪ በመዳን ያለ ሲመረቅ ደስታ የለውም። አረ ከዛም እኮ ወጣው እኮ ያው እኮ ነው እሱማ ሁሉም እኮ ወጣው ነው ያው ወረቀት ነው ያዘው ቆነ ይፎር አገዛ ይመለስለታል አሬ ሶሬ ፈረሳ ስለክ ይሽላል ደግሞ ይበን አስቡበት አይደለም እኮ ግን ታይሚንግ እንዴት አውጥቶ
ብዙ ምከራ መሰለኝ። ስማ ካሱ፣ አንተ ባረጌ አይደለም ግን ባረጌ ከሆንክ ማለት ነው አዲስ ስድብ መጥቷል አለ። ምንም ባ ዶድራንት ዶድራንት ምን ተነፋ ረዶማስ ሌላ ምን ትጠብቃለህ? ታዲያርሶስ ምን ይጠብቃል? ወደ ታላቁ የኤሌክትሪክና ባዛር ላይ ወራ ብለን ኦርጅናል ኦርጅናል ቃዎች በተመጣጣኝ ዋጋ። ይሄ ነገር መከልከል አለበት ባይዘው መንግስት መከልከል አለበት። ይሄ መንገድ ላይ እንዲህ ሚያስፋው እንዲህ ነው የሚፍታቱት። ሰማ ሰብስክራይብ እኛ እንድናርግ ማን ይመጋል? ካውን ሰብስክራይብ አላረገ ምርጥ ምርጥ ቪዲዮዎች ለቀውራ አሁን ነው ፈጠን ብለው ገብተው 95 ገብተናል። አዎ 5000 መቼ ቀረች? እሱስ አዲስ አመት ነው የዛሬ ሳምንት። አዎ በቃ ለአዲስ አመት እንትን ካረጋችሁ 100000 ከገባን በግ እናርዳለን። አዎ ከዛም በለዋል። አዲስ አመት እኮ ሩብ ቀን ነው የሚውለው። ሐሙስ እናርዳለን። ችግር የለም በቃ በቃ ሐሙስ እናርዳለን። ደመዳን ያለ ደምብ ግድግር ነው እንዳትል። አይ ሰማ ፓብሊክ ላይ ማፍሳት እንትን ይባላል ያስቀጣላ። ኧረ ባክ አያስቀጣም። ሪጃ ሪጃ ቆይ ሰው እንትን ማለት አያችሁ መጥ እንትን ብትል አይ ራስ በጥፊ ያነዳል እንጂ አራ ከስድብ ጋር አንድ አይደለም። የወንጀለኛ መቅጫ ህግ ላይ አለ ይመስል አስባ በሰድብ ይሻላል መጥቼ አንቀጽ 116 አይ ወደ ተመንተ ማለት የተለያዩ ጋዞችን ከሰውነት ኡፋ ለማና ክስተነች ማለት ከተፍታታው ለማጣች ዶን ሼክ ወዲ አንተ ጎበዝ ልጅ። አይ ወጣን ሚያና ሁላ ሶኮ ክራሽ ወጥላስ ተደረገ ከዛ ወጣ መጣለ ከዛ ማለሰሩ ነው ልቆይ በጣም ያሱ ኡና ድንጋይ የለም ይወለ ደሞ ቆይ አብራት ተጣላለ። አው እኮ ምን ካለ ፈንክቾ ወራጣ ግን አይነሳ ይችላል አይደል ማንሳት ለምን ደስ ምንኝ ይመስለኛል እንዴ ትላንት ጋር ዞረ ካየው በኋላ እንደላለ ምን ወደ አምስት ቁጥር ታነሳለ እሷይ ምስጥ እንደገበ ሶስት አነሳና ሁለት ለእጅ አንድ ደግሞ ዝም ብለ እንደዚህ ማለት ታርጓለ አምስት ቁርጥ እኮ ብዙ አይደል ነው ቀስ እያልክ ስበል ሆነ ጎመኑ ጎመኑ በስጋ የእንጀራው ቁርጥ መቅረቢያ ከጎን ላይ እርቃሪፍ ነው ይመስከራል አስር ጊዜ ከምታራችሁ ምንም ታጠገው ትጥቆ ነገር ደገፍ ታደርጉ ነው ያደለው አየ ኤ ሌዲስ ዊክ
እንዴ ከሶል ጫጫ ገባ ዊግ ወደ ነገር ይጣራላል ቶሎ ይሰማል አባባ ተባ ዊግ ሲባል ደሞ ይቀርጽ ቆሉ ከመጀመሪያ ቢስቱ ነው የሞከረም እንዴ አራሳ ሰርጎ ሰው ሰርግ ነው አይ ምን ያለው ቢያስታውቅ ነው ዊጉ እንደሚነካ አ ደሞ ኮ 2 3 አገኙ እ ሁሉም ኮ የአፍሪካ በቃ ሰርግ ነው ሁሉም ዊግ ነው አ እንሽና ሹቱ አፍታም ነጥብ የፍ ማን ነው ጠነትዬ በብል ካር ብትሻጣ ቀርገን ላይ ምናምን ከጣን ጋር ምናምን ብሎ ይሻጡ የአይነ ስውር ባስኬትቦል ኧረ እባክህ አንተን እንዲሰማ ነው አይ ቦታውን አተ ችክነች ደግሞ ምን ችግር አለ ችክነች እንዴ ለምግብ እኮ ነው ነው እንዴ ሰዓቱ እንደደረሰ ገብቶት እንዴ ላይ ምን ሶስ ካናል ባለሽ እንዴ ከመንቃቱ እንዴ ደሞ ያቀዋል ታቃለ ተተኮሰ እኮ ርቀቱ ነው የተው እንዴ ቁርስ ይባ አልፎት ነው እኮ ምንድን ነው ያኛው እንዴ ስመቀስ ነው ያውል ጀለስ ተስፋ ቆርጫለሁ ላጨው ብሎት ነው ያ ደግሞ ቶ ቆይ ተስፋለሁ ወጣ ታረጋለሁ ማብራት ነው ደግሞ እኩል እንዲሆን እኮ አሳልፎ ይታያል እኮ በጾም አራት ነው ሳሚ ቋጽናናይ ባለፈ አረ ስንቴ ባሳልፍ ነው አይ ውስጥ ክፍት ነው ነው አረ ነው ስንቴ ከዚህ ባሳይቻለሁ ምናምን አንተ ሙሉ ነው አንተ ሳሚ ግን ሲያጽናና በጣም ደስ ይላል የሰነ ልቦና ማማከር ራስ ይሰጥ አይደል ስትገይቶ ቢሎ ይመስላል አቤ ፎንሩ እንዳለ ፎቅዱላውን ላሽን ለሚወጣል ባዳ ወጭራሽ ማንጎቹ ባሽ ተባሉ ሰሙ አለናለ ዋ ሃ ለትልም ዋ ተንዲቀላል ነው ታለ ሃ ለምዘን ቺርጋ በደና ጊዜ ለንጋ ሃ ባጭርም ዋ كفكف من كفف يلم وف بينا زرف سوكي كفر نونو لناتف ونقوم كفن يم لترس كفكف من كفف يلم وف بينا زرف سوكي كفر نونو لناتف ودو أصبالي ويني كوسي جمر إياي ويني لمكينة يكو تاكو برين قوى مكينة عالقزارين كيرو ببري كفو ييس كفيا سازوري يبلاو يدبا بري لهي دمو زاري عدبات عمقنا سمو بطل Where is it, my people? Hold on, you're gonna later up a lalem. It's about me, Kielem. Alright, Tariq Udana. Tariq Somalia. አሪፉ ዳና ቢኒያም ሰማኔ ነው አሪፉ አሪፉ ቢኒያም ዳና አሪፉ ሰማኔ አሪፉ ሰማኔ አሪፉ ሰማኔ ሸሊ በጣም ይገርመኛል ለምን ነው አሁን አንዴ ለምሳሌ ስሙ እኮ ነው ላስት ሾው አሪፉ ሰማኔ ለማለት በጣም ከብዶኝ ነበር ምክንያቱም አውቀህ ኮሜዲ ኮሜዲያን ስለሆንክ ያስገባኸው ምን ይሄ ያባተ ስሙ ያያተ ስሙ እንደሆነ ማለት ለምንድን ነው ሳውታሪክ ሰማኛ ሸሉ የሚለውን ቃል ሶሻል የሚለውን ኪፕ ያደረው ቴንክ ዩ ሚካኤል እንግዲህ ከዚህ በፊት በነበረው ጊዜ ታሪክ ሰማኛ ሸሉ ይስባል በጣም ያስተላይ ነው ኤሌመንታሪ ስማሩ ሞስከ ስድስተኛ ክፍል በነበረኝ ሁኔታ በጣም በቃ ቤተሰቦቼ ከእናቴ ጋር መጣላበት ከአባቴ ጋር መጣላበት ጊዜ ነው አሁን አሁን ግን ያው ፍሬ የቀንበ መጥቷል ታሪክ ሰማኛ ሸሉ የተፈጠረ ስማሩ አሁን ይኖረ ነው
ሸሌ አያቴ ስም ነው። 80 አባት ነው ታሪኩ ነው። ሸሌ ማለት ያው ሸሌ ኖርማል አጠራው ሸሌ ሲሆን ከአርባ ምንጭ ወደ ኮንሶ ስትሄድ እሱ ከሆነ እኮ ችግር የለም። ቀየረው ታዲያ ሸሌ ለምን? ሼ ከሆነ እኮ ምንም ችግር ሸላ ሰው ይቀይርባል እኮ እሱማ። እና አክሴፕት አደረገው የተቀየረው። ወንድ አያቴ እናት ወንድ አያቴን አርግዘው ወንድ አያቴን አርግዘው አጋጣሚ ወላጅ ለማውረድ ሸሌ ከተማ ላይ መኪናው በቆመበት ምጥ ሳያስቸግራቸው እዛ መኪና ውስጥ እዛ ከተማ ላይ ተወለዱ። ደስ ብሎታል። ደስ ብሎታል። ካለበሽ ደግሞ ማለት ነው ስምሽ ነው ጌታ ግን ለልብሽ እሽ ጀመረ ግንባሽ ቀይሽ ቀይሽሽን አንገሽ አረኛ ግን ጌማችንን ከፍ ማድረግ አለብን። ሳንጠቅስን ሳ እኛ ዛሬ ምንድን ነው ራሱ ከእሱ ጋር እንደሱ ይበልጠናል በጣም አሁን አንተ እንዴት አደርጋለህ? አንተ በስልክ ትስማለህ? እሱ እየሳመ እንደዚህ አንተ ትስማለህ? በቃ ተገባቸው ግንባር እናታ ሞር ሮማንቲክ እኮ የሚያደርገው ገባ ሙድ ውስጥ ቀጣታል ሪትም ሲሆን ሙድ ውስጥ ይገባል። ሆነ ላክል ወዲፍ ጆ ዝም ብሎ ለፋ ዩዝለስ ቴብል ያንገላታል። እናቴ ጥቁር የዛብር ቀለም ግዥ ይገኛል ላላከችን ፈልግ የለም በጣም ብዙ ቦታ ፈለግኩኝ የለም። አላጠቡትም እንዴ? እንትን ነው የሚመስለው ሙሉን ቀብቶ ፊቱን ያጸድ አትሊስ ቅርጽ አለወጣለት ምናም ደዊልን እስቲ አሪፍ ጸጉር ቤት እንጠቁምሽ ሁን ብለሽ ላለመግዛት ምናም ነገር አለችኝ። ከዛ በኋላ አንዳንድ ግለሰቦች በጣም ምርቱን በብዛት እየወሰዱ እየተጠቀሙ በዛ ነው የጠፋው ምናም ጀለስ እንዳለ የከተማውን የቀለም አቅርቦት ማሳየዋት አመነችኝ። ሲያሳዘን ግን እሱ እኮ ፈዋል አለው ምናምን ብሎ እኮ ነው ቆራጩ ነው አሳምኖት ካሁን ኤቭሪባዲ
ቀን ድምፅ ደገሙ። እንዴት ነው የምታሰለጥናችሁ? ይበላሉ ኮስቴክ ነው የሚባሉት። እዛ ስመለሱ ይህ ደግሞ የበዝር ንጉስ ዋሱ አንዴ ነው የሚነካው። ቆይቼስ ሌሎቹ ሾች የሄዱበትን እንተን እንደው ላሽ እኚህ ትልቅ ናቸው። እኚህ ትልቅ ስለሆነ ችግር የለው። ግን ቆነሱ ማንዳንዴ ነው ቆነሱ ማንዳንዴ ነው ግን ምንድነው እነዚህ እንዳልሹ ነው ተላልቆች ተላልቅ ናቸው። ይመቻው ግን ባረም በጣም ከሰለችኝ ነገሮች አንዱ ምንድነው የኢትዮጵያ ፊልሞች ስም አወጣጥ። እሺ። የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ አንተ ደግሞ አለ ይመስላል ነው ሆስታል እና ፖሊስ ሌባ እና ሌባ የሌባ ልጅ ሌባ አይሰርቅም። ምንድነው ቆይ እግዚአብሔር ነው ተወልቶ ያለው ፊልሞች ናቸው ሆኖ ታታቃለህ ብዙ ማለት አይጨነቁ ራስ ለማውጣት ሌባ አለ ነው ጨምርበት ምን ጨምርበት የኔ ተቀለ አንቺ ግን ሳይሽ በጣም ያው በግልጽ አነጋገር ፈጣጣሽ ምንም ምንም ያየሁሽ ሰሞን ነው። በጣም የዚች ልጅ ድፍረት የሌለ ነው እያልኩ ነበረ። ምን አይነት ነው እንደዚህ ፈጣጣ ያደረገች ልጅ ነው? ፈጣጣው ቃሏን ቀይራት እሱ ይገልጸዋል ብዬ ነው እንጂ ላሽሞን ሆኖ ካልኩ ደፈር የማለት ነገር አለሽ ምናምን ማለት ይቻላል። ደፋር በራስ የምትተማመን ፈጣጣ ፈጣጣ የሚለውን ቃል ሰርዝልኝ። ፈጣጣ ማለት ነው ፈጣጣሽ ራሷን በደንብ ነው ዲፌንደር በጣም አለ እንትን እሱ ራሱ ቃሉን እንዲቀይሩ አደረገ። እናንተ ግን ምን ትላላችሁ? ቬሮኒካ ፈጣጣ ናት ነው ሆነ ለመሆኑን? እኔ እንጃ ግን አይ ቃሉ ኮንቨርሴሽን ላይ ፈጣጣ ነው ማለት ሬዲዮ ላይ ጠርተህ ፈጣጣ ነው እንጃ ምን ያለ እኔ ጀለሱ አካሉን ከባድ ነው። ፈጣጣ እኮ ሸሜ የሌለው ነው። ፈጣጣ እንትን ኔጌቲቭ እንትን ያመጣል እንደዚህ ነገር ትርጉሙ ሌላ ነው። በጣም ማለት ይሄ የሚደረግም የማይደረግም የሚያደርግ ሰው ማለት ነው። እኔ የሚደረግ ነገር ብቻ ነው ቬሮኒካ። በራሴ በጣም የምተማመነው የማደርገው ነገር አውቃለሁ። የተማርኩ ሰው ነኝ። ትምህርቴን በደንብ ጥግ ድረስ ማምጣት ያለብኝ ውጤት አምጥቼ አስተማሪዎቼን አኩርቼ የመጣሁት። በዘፈኑም ደግሞ ሰው እዛ ጋር ድምፅ የለሽም የትም አደርሽም ስባል እግዚአብሔር ያክብርልኝ ብዬ ሰው ላይ አልደርስም፣ ሰው አክብሬ ነው የሚሰራው። እሱ ፈጣጣ አያስብልም። በራሷ የምትተማመን ጠንካራ ሴት ነው። ማርያምን በጣም ሚገርም ያደረገ ቦታ ና ሴት ናቃ ምን አደለም። ከዚያ ቆቋይ ዞር ዞር ይበል። አንደኛው ፍሪጁ ባዶ መሆኑን ያሳያል። ሆነ
ስማ ኳስ ሌላ ቦታ ውስጥ አይከተው እዚህ የሚበላ ከኳስ በኋላ የሚበላ ነገር አይከተው ስንት አለ ከስጎ ካሰው አሁን አሳንዲ በርከት አርገ ገዝተ ማስቀመጥ ያለብን ነገር ነው ኳስ ከመከታ አራት ቁጥር ኳስ አራት አሳ ማረ ሳልመን ቢቴ በከተበት እግሩ እንዳይከተው አይ ና ግላን ቤሌለ ይሳን አርክ ይሳን ሚስቶፊት የሚፈሳ ወንድ ሚስቶፊት የሚፈሳ ወንድ ልቡ እንደዛ ሁለተኛ ልቡ ስቷል ሚስቶ ግን እሱ ፊት ካልፈሳች ልቡ ልቧ ማለት አይገኝም ማለት ኤቶሎጂ የት ነው የመጣው? የት ነው የመጣው? ኤቶሎጂ ነው። አሰልቺ የኢትዮጵያ ፊልሞች ማውጣት ፓርት 3 3 እናት እናት ማም የእናት ልጅ አንድ ለእናቱ የእናቷ እናት እናቷ ናት የእንጀራ እናት የእናት ዕዳ የእናት ቃል የእናት ልብ የእናት ፍቅር የእናት ሰርግ የእናት የሰርግ እናት ዓለም እናት ሀገር በእናት መንገድ እኔ እኮ ያውል እንትን እንዴት እንቆራረጃለን እረስ በጣም በጣም ያስክ ነገር በስማ ባለፈው እንትና አሪፍ እንትና ላይ ሲጠየቅ ያው የእንትን እንደ የሙዚክ ኢንዱስትሪ የለም ብሏል ማ የእንትና እኛ ጋር የሙዚክ ኢንዱስትሪ የለም እኛ ጋር አለ ሚኬል በላይ ፊልም ደግሞ ምን እንዳለ የፊልም ኢንዱስትሪ ሲሆን የፊልም ጀማ ነው ያለው እኛ ጋር በጀማ ነው የሚሰሩት አሁን እኛ ተሰብስበን ቪዲዮን ሰራ ያለ እስቲ ወሪሽ ነገር ጻፊ ይሏላ አንቺ በቃ ዳይሬክት ለምን አታረጋትም እንዴ መሳየብ ያልካል እዛው ጋር ከዛ ለዩቲዩብ ለምን አይ ማመሞት አልፈልግም እዚህ ቪዲዮ ላይ ይሏል በቃ ማሞቺ ምን በቃ ማለ እንዲውኛ ምን አንባባላሉ በቃ እንዲያልካል ባውና ለከነ ተራሰ ተራሰ ታው የኔ ጠይማለም የኔ ጠይማለም የኔ ጠይሙ ጠይ ላይክ ኮመንት ሰብስክራይብ ቻናችሁን አበላሉ ሽመመተመት